የተፋለሰ ነገርማ አለ። መጀመሪያ ብላ ጠጣ ነፍስ ዝራ በህይወት ኑር ተጫውት እየተጫወትክ ሌሎችን ተመልከት አስተውል ተማር ከሌሎች ተማር ተማር እግራቸው ስር ቁጭ ብለ ተማር ከዚያ ተነስና ቁም መጀመሪያ ተደግፈ ከዚያ ተስተካክለ በራስ እግር ቁም ከዚያ መራመድ ልመድ እንዴትም ይሁን ወዴት ብቻ ተራመድ ከዚያ አቅጣጫ ምረጥ በመረጥከው አቅጣጫ ወደፊት ተራመድ አልፎ አልፎ ዱብ ዱብ እመር ማለት ልመድ ከዚያ ብረር ብረር ብለ ብረር የህይወት ፀሐይ ማዘቅዘቅ ስትጀምር ሌሎችን አስተምር ልምድህን አካፍል ከልምድህ የተረዳኸውን የተሻለውን መንገድ ጠቁም ለመሆኑ ከህይወት ልምድህ ምን ተረድተሃል የምትሰራውን ስራ ከድሮ አንተ ስትጀምር ከነበረው በምን የተሻለ አድርገሃል ነው አሁንም ገና እየተማርክ ነው እውነት ነው ትምህርት አያልቅም ግን ሁሌ መማር በራሱ ትርፍ የለውም መማር ብቻውን በራሱ ግብ አይደለም ጉዞ እንጂ በርግጥ የሚያስደስት ጉዞ ነው አንዳንዴ ሲበዛ ግን እንደ ስካር ያለ ነው የሚያስደስት ግን ቁም ነገርና ፍሬ የለው ጃምቦ ማንም ሰው ስላንተ ስለተማርከው ትምህርት ስላገኘው ንጥብና ሜዳሊያ ስላከበትከው ሀብትና ስለሰራው ቤት ግድ የለውም ይህንን ልብ በል ታሪክ ቁም ነገር ይብሎ የሚከትብህ ለሌሎች የሚተርፍ ስራ ከሰራ ብቻ ነው ለመሆኑ የአጼ ምኒልክ ሚኒስትሮች እነማን ነበሩ የደርግ ሚኒስትሮችስ የደርግ የመብራት ኃይል ኃላፊ ማን ነበሩ የመለስ የኢንዱስትሪ ሚኒስትርስ ማን ነበሩ ያሁኑስ ምን ሰሩ በምን ይታወሳሉ ማን አለማን ማን አጠፋን ለምን ሁነኛ ሰው አጣን እስኪን ጠይቅ መኮንን ሀብተወልድ ሙልጌታ ቡሊ አበበ አረጋይ ዑመር ሰመተር ገርማሜ ነዋይ መስፍን ስለሺ ስንዱ ገብሩ መንገሻ ስዩም መኮንን ሙላት ሰናይ ልኬ በአሉ ግርማ አፈወርቅ ተክሌ ተሰማ አባድራሽ ተስፋዬ ዲንታ አስራት ወልደየስ አበበች ጎበና ይድነቃችሁ ተሰማ ንጉሴ ሮባ አበበ ቢቂላ ወልደ መስቀል ኮስትሬ ሳሌ ደጋጎ ኤልያስ መልካ ምን አይነት ሰዎች ነበሩ ምን ሰሩ በምን ትዝ ይሉሃል ከድር ኤባ ማሞ ካቻ ተካ ኤገኖ በቀለ ሞላ ፊታውራሪ አመዴ ሞላ ማሩ መኮንን ነጋሽ ደጉማ ሁንዴ እነማን ነበሩ ከየት ተነስተው የደረሱ ጃምቦ የሰራኸው ነገር ከሌለ ስልጣን ኖሮህም ሀብትና ጥሩ ቤት ኖሮህም ሃርቫርድ ተምረህም ያለ ማርክ ያለ አሻራ ታልፋለህ ዋናው ቁም ነገር አሻራ ማስቀመጥ ቢያቅት ህይወትን ካለ ጠባሳ ማሳለፍን ማወቅ ነው የህይወት ጉዞ እንዴት ነው መጀመሪያ ፍርሃተ እግዚአብሔር ከዚያ እውቀት ከዚያ ስራ ከዚያ ስልጣን ከዚያ ሀብት የሚል ነበር የተለመደው የጉዞ መስመር አሁን ደግሞ መጀመሪያ ስልጣን ከዚያ ስራ ከዚያ ሀብት ከዚያ እውቀት ከዚያ ንስሐ ይሆን ይመስላል እናም ያለ እውቀት ስራ በርክቷል ነገሩ ተዛብቷል የሆነ የተፋለሰ ነገርማ አለ በሉ ፋልሶ እንዲስተካከል ንስሐ እንግባ አይሻልም?